ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል የተከታታዮች በእያላችሁበት ሰላምና ጤና እንድትሆኑ መኝላችኋለሁ። እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ ከርዕሱ እንዳያችሁ ታሪፍ የሆነ መረጃ ይዤላችሁ መጥቻለሁ። አብራችሁኝ እስከ መጨረሻው ቆዩ። ምርጥ የሆነ መረጃ ነው። ሰብስክራይብ በማድረግ የዚህ ቤተሰብ አካል ሁኑ እላለሁኝ። ቀጥታ ወደ ቪዲዮ እናልፋለን። አብራችሁኝ ቆዩ። በዋትሳፕ ሊሆን ይችላል፣ በኢሞ፣ በቴሌግራም፣ በፌስቡክ፣ በሜሴንጀር፣ በማንኛውም ቦታ ላይ የሚላክልን ጽሁፎች ሊሆን ይችላሉ። እንዴት አድርገን ወደ አማርኛ በቀላሉ መተርጎም እንችላለን? እንደምትመለከቱት ስክሪን ላይ የምንፈልገውን በቃ የትም ቦታ ይሁን ኤቭሪዌር፣ ሁሉም ቦታ ላይ ያለን ጽሁፍ ወደ አማርኛ እንዴት መተርጎም እንችላለን? እንደምትመለከቱት ይችን ነገር እስካን በማድረግ ብቻ የምንፈልገውን በአረበኛ የሚጻፍ በእንግሊዘኛ፣ በቻይንኛ፣ በስፓኒሽኛ የሚሆን በህንዲኛ የሚሆን በሁሉም መላው ዓለም ላይ ያለ ቋንቋ ወደ አማርኛ ተርጉመን መረዳት የምንችልበት አሪፍ የሆነ አፕሊኬሽን ለአጠቃቀም ቀላል እንደምታዩት ስክሪን ላይ ትቀመጣለች። ስንፈልግ ብቻ እንደዚህ አድርገን የምንፈልገው ቦታ ላይ ጣል በማድረግ ቋንቋውን ትራንስሌት ያደርግልናል ማለት ነው። በጣም ቀላል ለአጠቃቀም የሚመች ነው። ካሁን በፊት አሳይቻችሁ ነበር፣ ነገር ግን በጣም ብዙ ሰው በነገራችን ላይ ወደውት ነበር። ወደ 180,000 በላይ ሰው ተመልክቶን ነበር። ነገር ግን ያው ቪዲዮ በአሁን ሰዓት ላይ ዩቲዩብ ቻናል የለም፣ በደንብ ግልጽ አላረከውም የሚል ብዙ ጥያቄ ይመጣልኝ ነበር። በውስጥ መስመርም አፑንም አላገኘ ነውም አልሰራልናል የሚል ነበር። ስለዚህ ዛሬ ከመጀመሪያ ጀምሮ 10 ደቂቃ አይፈጅም። በደንብ ተከታተሉ። አፑን ፕሌይ ስቶሪ ላይ ከማውረድ እንዲሁም አጠቃቀሙን ሙሉ ያለውን መረጃ ስቴፕ ባይ ስቴፕ አሳያችኋለሁ። እስከ መጨረሻ እንድትከታተሉ ጋብዛለሁ ማለት ነው። ከዛ በፊት ግን ለዩቲዩብ ቻናሌ አዲስ የሆናችሁ ገና ዛሬ የመጣችሁ ካላችሁ እንኳን በሰላም መጣችሁ። በዚህ ቻናል ላይ እንዳልኳችሁ የተለያዩ ትምህርታዊ መረጃዎችን ታገኙበታላችሁ። ስለዚህ ሰብስክራይብ የምትለዋን ይችን በቀይ ያለችዋን አንድ ጊዜ ክሊክ አድርጉ። እንዲሁም የደወል ምልክቷን ከጎን እሷን በምትነኩ ሰዓት 3 አማራጭ ያመጣላችኋል። የመጀመሪያዋን ዋናው ነጥብ የደወል ምልክቷን መንካችሁ፣ በመጀመሪያ እንግዲህ ፕሌይ ስቶሪ ላይ ነው የምንገባው። ፕሌይ ስቶሪ ላይ ከገባን በኋላ እኔ የምጽፈውን በትክክል መጻፍ አለባችሁ ማለት ነው። ካልሆነ ግን ቴሌግራም ቻናሌ ሊንክ አስቀምጣለሁ፣ ከዛ ላይ ሊንኩን አስቀምጣለሁ። በዛ ማውረድ ትችላላችሁ። ቀጥታ ዩቲዩብ ላይ ሊንክ ማስቀመጥ ስለማልችል ነው። ባለፈው ቻናሌ ላይ ምን እንደደረሰ ታውቃላችሁ ማለት ነው። ስለዚህ TRANLT ወይም እንደምታዩት ነው ጽሁፉ። TRANLT በቃ ይህን ትጽፋላችሁ ማለት። ከጻፋችሁ በኋላ ሰርች ታደርጋላችሁ። አፑ ትንሽ ሊያደናግራችሁ ይችላል ማለት ነው። 1 ሚሊዮን በላይ ዳውንሎድ ያለው አለ። ለምሳሌ ይሄኛው አለ፣ ተመሳሳይ ነው። ነገር ግን የሚሰራው ትክክለኛው ወደ ታች ትወርዱና ይሄኛው ነው ማለት ነው። ይሄኛውን የመጀመሪያው እንዳልኳችሁ እንዳያሳስታችሁ ህንዲ ትራንስሌት ቴክስት ኤንድ ቮይስ ትራንስሌተር፣ በቃ ህንዲ ትራንስሌት ነው የሚለው ይሄኛው፣ እንዳያሳስታችሁ። ይሄኛው ትክክለኛው ግን ትራንስሌት ካሜራ ኤንድ ቮይስ ትራንስሌተር ይላል። ብዙ አይነት ነው በነገራችን ላይ ጥቅም፣ ቅድም ካሳየኋችሁ በተለየ ጥቅም አለው ማለት ነው። ክሊክ ታደርጉታላችሁ። እኔ ስላወረድኩት እንደ አዲስ አውርደዋለሁ አጠቃቀሙን ለማሳየት ማለት ነው። ዲሌት አልኩት አሁን። ስለዚህ እንደ አዲስ ዳውንሎድ እለዋለሁ ማለት ነው። አሁን እየወረደልኝ ነው። ሰው ሲልክላችሁ በዋትሳፕ የማንኛውም መልእክት ሊሆን ይችላል፣ እንዳልኳችሁ በሜሴንጀር ሊሆን ይችላል። የፈለጋችሁትን ትራንስሌት ማድረግ የፈለጋችሁትን ማንኛውንም በቀላሉ ያችን ነገር እንደዚህ በማድረግ ወደ ጎን በማድረግ የምትፈልጉትን መተርጎም የምትችሉበት ነው ማለት ነው። ሁለተኛ ደግሞ ለምሳሌ አረብ ከሆነ የምታዋሩት እንደው ለምሳሌ ማለት ነው፣ በአረበኛ እየጻፈላችሁ ወይም በአረበኛ መልእክቱ ይደርሳችኋል በዋትሳፕ። እናንተ ደግሞ መልሳችሁ በአረበኛ መላክ ከፈለጋችሁ ነገር ግን በአማርኛ ጽፋችሁ ወደ አማርኛ ተርጉሙ፣ በአማርኛ ጽፋችሁ ወደ አረበኛ ተርጉሙ፣ ወደ እነሱ ይተላለፋል ማለት ነው። እሱም እንዴት እንደሆነ አሳያችኋለሁ። እስከዛ ቪዲዮውን ላይክ ማድረጋችሁን በደንብ ቸክ አድርጉ። ዳውንሎድ አድርጎ ይጨርስና ስቴፕ ባይ ስቴፕ አሳያችኋለሁ። እንደምታዩት ጨርሷል ማለት ነው። እንዳልኳችሁ ትክክለኛ ሊንክ ካልመጣላችሁ ቴሌግራም ሊንክ ያለ በዛ ሄዳችሁ ቼክ አድርጉት፣ ቴሌግራም ቻናሌም ማለት ነው። ኦፕን ትሉታላችሁ።
3 ሰከንድ ይጠብቃል ተጠብቃላችሁ ማለት ነው ጌት ስታርትድ የሚል አለ ይሄኛውን ክሊክ ታደርጋላችሁ በትክክል ባለፈው በሰራሁት ምንም ግልጽ አልሆነልንም ብላችሁ አላብዛኞቻችሁ እነዚህን ስቴፖች ማብራት አለብን ፐርሚሽኖችን ማለት ነው የመጀመሪያውን ይሄን ክሊክ ታደርጉታላችሁ ኦኬ ክሊክ በመታረጉበት ሰዓት ከዚህ አመጣላችኋል ኢንስታንት ሰርቪስ ኢንስታልድ ሰርቪስ ሚላል ይቺኛውን አፕሊኬሽኑን ኦኬ ብላችሁ ኦን አድርጓት አሎ በሉት ከዛ ተመለሳላችሁ ወደ አፕሊኬሽኑ ሁለተኛውንም እንደዚሁ ታበራላችሁ ክሊክ አድርጋችሁ ኦኬ በሉት ከዛ ይሄንም ታበሩታላችሁ ከዛ ባክ ብላችሁ ተመለሳላችሁ ወደ አፑ ከጨረሳችሁ በኋላ እንደዚህ መጣላችኋል ማለት ነው አፖዋ በቃ በዚህ መንገድ ተመጣላችሁ ማለት ነው አሁን ባለፈው አልመጣልንም እቺ እንደዚህ አልመጣችልንም ያላችሁ ከዚህ ነው ኦን የምታረጉት ይቺኛዋ ናት አሁን ይሄን ባጠፋው ትጠፋለች በምትፈልጉ ሰዓት ይሄን በበራችሁ ጊዜ የትም ቦታ ፌስቡክ ግቡ ሜሴንጀር ግቡ ቴሌግራም ዋትስአፕ ዩቲዩብ የትኛውም ኮመንት ራሱ ትራንስሌት ለማድረግ ምናልባት ዩቲዩብ ኮመንት ላይሰራላችሁ ይችላል ግን ፌስቡክ የተለያዩ ሌሎች ሶሻል ሚዲያዎች ላይ ይሰራል ስለዚህ ስፈልጉ ይቺኛውን ታበራላችሁ ማለት ነው አሁን ምንድነው ከዚህ ማድረግ ያለባችሁ ከዚህ የመጀመሪያው ህንዲ ይላል ለምሳሌ እናንተ ትራንስሌት ሰው ያላከላችሁ ምን አይነት ቋንቋ ነው እንግሊዘኛ በሉት ለምሳሌ እንግሊሽ ይላል እሱን አደረኩት ሁለተኛ ላይ የምታስገቡት የራሳችሁን ቋንቋ ነው የራሳችሁን አማርኛ ስለሆነ አሁን የኔ አማርኛ ወይም ኤኤም ብላችሁ ብጽፉ ይመጣላችኋል አይው ከዚህ ጋር አማርኛ ይላል እሱን አስገባው ማለት ነው አሁን ቀጥታ ማንኛውንም ቋንቋ ወደ አማርኛ ነው ትራንስሌት የሚያደርግልኝ ጨርሳችኋል ተወጣላችሁ እንዳልኳችሁ ይቺን ማብራታችሁን አትርሱ ከላይ ይቺን ሳታበሩ ወጣችሁ ነው ባለፈው አልመጣልንም ያላችሁ ማለት ነው ስለዚህ አሁን ዋትስአፕ ላይ እንግባ ዋትስአፕ እንዳልኳችሁ ዋትስአፕ ምሳሌ ያሳያችኋለሁ እንጂ ቴሌግራም ሜሴንጀር ሁሉም ተመሳሳይ ነው ማለት ነው እንደምትመለከቱት አሁን በዋትስአፕ የተላከልኝ መልእክት አለ እንደምታዩት ማለት ነው እነዚህን መልእክቶች አሁን ለምሳሌ ኢቭን ዋትስአፕ ላይ ያለ ይሄም መልእክት አለ አሁን ብዙዎች ምንድን ነው ይሄ ልትሉ ትችላላችሁ ሜሴጅ ኤንድ ኮል አር ኢንዲ ቱ ኢንዲ ኢንክሪፕትድ ኖ ዋን አውትሳይድ ኦፍ ዚስ ቻት ዋትስአፕ ራሱ ኢቭን ዋትስአፕ አያየውም ቻት የምታረጉትን የሚል መልእክት አለ ይሄ ራሱ ምንድን ነው ብላችሁ አሁን ብዙዎች ጠይቃችሁ ታውቃላችሁ ስለዚህ ይህችን አምጣችሁ ጥያቄ የሚፈጠርባችሁ ቦታ ላይ በቃ መልእክቶችና ጥሪዎች ከጫፍ እስከ ጫፍ የተመሰጠሩ ናቸው ይላል ዋትስአፕ ይሄ ምንድነው ሚስጥራዊ ናቸው ኢንፕራይቬት የሚለው ማለት ነው ከዚህ ውይይት ውጭ ማንም ሰው ዋትስአፕ እንኳን ሊያነባቸው ወይም ሊያዳምጣቸው አይችልም የበለጠ ለማወቅ መታ ያድርጉ ይላል በትክክል ነው የተረጎመው ጓደኞቼ እንደምትመለከቱት ታፕ ቱ ለርን ሞር ማለት የበለጠ ለማወቅ ታፕ ወይም ተጫን ክሊክ አድርግ ማለት ነው ስለዚህ አሁን ይሄ ዋትስአፕ የሚለውን ተረዳሁት ማለት ነው አይው ተረዳሁት በቀላሉ ምን እንዳለ ከዛ ሰው የላከልን ደሞ እንደዚህ አርገን ምን ፈልገው ቦታ ታዲያስ እንዴት ነው ይለኛል ከዚህ ደሞ ስራ አዲስ ነገር አለ ይላል ከዚህ ደግሞ ማን ልበል ይላል ሁካን አይሰይ ማን ልበሌ በቀጥታ ሁን የላከልኝ ሰውየውን ምን እንደሚል ተረጎምኩት ይው ከዚህ ጋር ደግሞ በአፍሪካ ቀንድ ውስጥ ያለች ኢትዮጵያ በታላቅ ስምት ሸለቆ እያለ ይቀጥላል ስለ ኢትዮጵያ ሂስትሪ ነው እንደው ዝም ብዬ ቼክ ለማድረግ ነው ከዚህ ፖስት ያደረኩት ማለት ነው ስለዚህ በዚህ መንገድ እናንተ መተርጎም ትችላላችሁ አሁን ከዚህ ነው ዋናው ነጥብ ማለት ነው ለምሳሌ ይሄኛው እንዳልኳችሁ አማርኛ ነው አማርኛም ቢሆን ወደ አማርኛ ነው ትራንስሌት የሚያደርገው ማለት ነው አማርኛውን ግን ወደ እንግሊዘኛ ማወቅ ከፈለጋችሁ ደግሞ መመለስ አለባችሁ አፑ ላይ ይሄን መገልበጥ አለባችሁ ይሄን ስትነኩት ይገለበጣል አማርኛውን ወደ እንግሊዘኛ መተርጎም ይጀምራል ማለት ነው አይው ተመልከቱ አይው ከዚህ ጋር አሁን አማርኛ ነበር ወደ እንግሊዘኛ ያያችሁት በጣም አሪፍ ነው እንደዚህ አርጋችሁ ተረርታችሁ ለሰው መላክት ይችላልላችሁ አሁን ከዚህ ጽፈን ለምሳሌ በአማርኛ ጽፈን ለሰውየው ግን ወደ በእንግሊዘኛ ወይም በአረበኛ በተለያዩ ቋንቋዎች እንድደርሰው ከፈለግን
ሙሉ መረጃ ልስጣችሁ ብዬ ነው ጥያቄ መፍጠራችሁ ስለማይቀር። ለምሳሌ ሰላም ነው ብል እንደ ምሳሌ ግን ትክክለኛ መሆኑን አንዳንድ ጊዜ እንት ሊያረጋው ይችላል በሲስተም ችግር። ሰላም ነው ብዬ ከጻፍኩኝ አሁን ይሄን ወደ እንግሊዘኛ ከዚህ ላይ እንደምታዩት ሞክሬው ነበር አያመጣላችሁም ከዚህ ጋር የውሸት አላስተመርም። ስለዚህ ምንድነው ማድረግ ያለባችሁ አሁን ሰላም ነው የሚለውን ከዚህ ወደ እንግሊዘኛ ቀይራችሁ መላካችሁም እኔ አልመጣልኝ እናንተ ግን ሞክሩት። ምንድነው ማድረግ ያለብን? ኦኬ ከላይ ስክሪኑን ሳብ እናደርጋለን ማለት ነው። ይሄው ከዚህ enter a word to sense የሚል አለ ይሄኛው ማለት ነው ራሱ አመጥቶላችኋል ከላይ ያለው ይሄን ክሊክ አድርጉት። ክሊክ ስታደርጉት እዚህ ራሱ የፈለጋችሁትን ቋንቋ የምትረጉሙበት ነው ማለት ነው። ከዚህ እንዳልኳችሁ ወደ እንግሊዘኛ ከሆነ እንዲተረጉምላችሁ የፈለጋችሁት ለምሳሌ አማርኛ ብዬ ጽፋለሁ። ኦኬ አማርኛ እንዳልኳችሁ አሁን በአማርኛ ጽፋችሁ ወደ እንግሊዘኛ ተርጉማችሁ ለሰውየው መላክ ስለሆነ የፈለጋችሁት ረዝም ሊመስራችሁ ይችላል ወይም የሚያስቸግር ነገር ግን ያው አያስቸግርም አንዴ ጊዜ እንትን ካላችሁት ማለት ነው። ስለዚህ አሁን እንደዚህ እናደርጋለን ማለት የመጀመሪያ በአማርኛ እንጽፋለን። ይሄው አማርኛ ያልኩበት ምክንያት በአማርኛ ጽፌ ወደ እንግሊዘኛ ትራንስሌት አድርጌ ለሰውየው መላክ ስለፈለኩ ነው። ኦኬ ስለዚህ ከታች የቻት ምልክት አለች አሁን ከዚህ ነው ዋናው ነጥብ ማለት ነው። እንዳልኳችሁ ይሄን ለዋትስአፕ ብቻ ሳይሆን በቃ መተርጎም የፈለጋችሁትን ከዚህ ይመጣችሁ መተርጎም ትችላላችሁ ማለት። አሁን ሰላም ነው ብዬ ብጽፍ ወደ እንግሊዘኛ እንዲቀይርልኝ ፈለኩ። ከፈለጋችሁ ደግሞ ቮይስ ምልክት አለች በድምጽ ማድረግ ትችላላችሁ። ሰላም ነው ብላችሁ በድምጽ ብትናገሩ ይጽፍላችኋል። አሁን እኔ ግን ሪከርድ ያረኩት ስለሆነ ቮይስ አይሰራልኝ ማለት ነው። ሴንድ ይበሉት ከዚህ አሁን ሴንድ ካላችሁ በኋላ ሰላም ነው የሚለውን ከታች በትራንስሌት መልኩ አመጣላችሁ ማለት ነው። ለምሳሌ እንዴት ነህ ማን ልበል ሊሆን ይችላል። እንዴት ነህ የሚለውን አሁን how are you ብሎ አመጣልኝ ማን ልበል ማለት ይችላል። ማን ልበል አሁን ለሰውየው ልልክ ነው። አሁን ለምሳሌ እንዴት ነህ የሚለውን ከዚህ ኮፒ የምትላለች ይችን እሷን ወደ እንግሊዘኛ ኮፒ አድርጋለሁ እመለስና ዋትስአፕ ላይ አሁን ለሰውየው ማን እንዴት ነህ የሚለውን አይ በእንግሊዘኛ ፔስት አረኩት ማለት ነው። ምንም ቀላል ነው እንዳይከብዳችሁ ቪዲዮ ስለረዘመ አይ በቃ ስትፈልጉ አይ ቼክ ለማድረግ እንደዚህ ታረጋላችሁ ማለት ነው። እንዳልኳችሁ አይ በእንግሊዘኛ how are you ይላል። በዚህ መንገድ እናንተ መጠቀም ትችላላችሁ እንዳልኳችሁ አሁንም ማለት ነው። አሁን ይሄ ቅድም ከራስታችሁት እኔ ባስተካከልኩም መንገድ ካረጋችሁ አሁን በእንግሊዘኛ ነው እንግሊዘኛውን ወደ እንግሊዘኛ ነው የሚተረጉመው። ለምሳሌ አማርኛውን ወደ እንግሊዘኛ አሁን ወደ እንግሊዘኛ ሁሉንም ተርጉምልን ስላል ነው ነው። እንዳልኳችሁ ግን አፕ ውስጥ ትገቡና ማስተካከል አለባችሁ ማለት ነው። እዩ ከዚህ ሁልጊዜ ይሄን አማርኛ ማድረግ አለባችሁ የትገለብጡታላችሁ ሁሉንም ትራንስሌት ወደ አማርኛ እንዳረግላችሁ ከፈለጋችሁ ማለት ነው። የተላከላችሁ ቋንቋ በአረበኛ ከሆነ አረበኛ የሚለውን ትመርጣላችሁ በህንዲኛ ከሆነ ህንዲኛ የሚለውን ትመርጡና ቀጥታ ትራንስሌት ያደርጋል። ጨርሳችኋል አፑን ትወጣላችሁ። የትም ቦታ ሂዱ ለምሳሌ ፕሌይ ስቶር ላይ ገብቻ አሁን የማንኛው ያገኘሁትን ጽሁፍ ወደ አማርኛ ከዚህ አሁን መረዳት ብፈልግ ኮመንት ምንድነው የሚለው ሰው መረዳት ብፈልግ አሁን ለምሳሌ ክሊክ እናደርገውና አው ለትርጉም ጥሩ መተግበሪያ ይሄንን ለመሞከር ሐሳብ አቀርባለሁ ጥሩ ነው ይያሉ ነው ናይስ አፕ ፎር ትራንስሌት። አው እንደምትመለከቱ ምን እንዳለ ሰው ራሱ መረዳት ትችላላችሁ ማለት ነው። ወደ 14 ደቂቃ ፈጀው ሳላስበው ይቀርታ እንግዲህ አረዘምኩባችሁ። እንዳልኳችሁ ቴሌግራም ቻናሌ ላይ shamble app tube ብላችሁ ሰርች አድርጉ ወይም ሊንኩን አስቀምጣለሁ ትክክለኛ ሊንኩን የአፑን ከዛ ማግኘት ትችላላችሁ ጓደኞቼ። በቀጣይ በሌላ መረጃ እንገናኛለን። እስከዛው ጊዜ ሰላማችሁ ይብዛ። ቻው ጓደኞቼ።